ጤና ይስጥልኝ። በመላው ዓለም የምትገኙ የኛ ቴሌቪዥን ተከታታዮች ለየካቲት 10 ቀን 2014 ዓ.ም ያዘጋጀንላችሁን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። በቅድሚያም ወዳደረግነው ዜና እናልፋለን። በኦሮሚያ ክልል ሆሮ ጉድሩ ዞን ጀርቴ ወረዳ የአንድ አመት ከአራት ወር ህፃንን ጨምሮ 7 ሰዎች በአካባቢው የጸጥታ ኃይሎች መታሰራቸውን የአካባቢው ነዋሪዎች ለኛ ቴሌቪዥን ተናገሩ። ነዋሪዎቹ እንዳሉት ከሆነ በትላንትናው እለት የወረዳው ሚሊሻዎችና ፖሊሶች ትጥቅ ለማስፈታት በሚል ቤት ለቤት በመዞር 7 ሰዎችን አስረው ወስደዋል ብለዋል። ከተወሰዱት መሃል አብዱል ፈታ በሽር የተባለ የአንድ አመት ህፃን ልጅ እንደሚገኝበትም ተናግረዋል። ዘሩባቤል አለማየሁ ተጨማሪ አለው። በኦሮሚያ ክልል ያለው የጸጥታ ሁኔታ አሁንም ተባብሶ እንደቀጠለ ነው። በተለይም በወለጋ ዞኖች ባሉ አካባቢዎች ንጹሃን በስቃይ ውስጥ ይገኛሉ። በትናንትናው ዕለት በክልሉ ሆሮ ጉድሩ ዞን ጃርቴ ወረዳ 7 ሰዎች በአካባቢው የጸጥታ ኃይሎች ታስረዋል። ከታሰሩት መሃል የአንድ አመት ከአራት ወር ህፃን እንደሚገኝበት ነዋሪዎቹ ለየኛ ቴሌቪዥን ተናግረዋል። የእስሩ ምክንያትም የታጠቃችሁትን መሳሪያ ፍቱ የሚል እንደሆነ የሚናገሩት ነዋሪዎቹ የጸጥታ አካላቱ በየቤቱ ገብተው በሚፈትሹበት ወቅት ተፈላጊውን ሰው ካጡ በቤት ውስጥ ያገኙትን ሰው ይዘው እንደሚሄዱ ተገልጿል። ይሄ እንደሆነ ያለ አሁን ደግሞ ከዛ አለፉና ህዝብን ስብሰባ ይጠራሉ። ህዝብን ስብሰባ ሲጠሩ ጀርጋ የምትባል ከተማ ላይ ያለች እዛ ጋር ህዝብን ስብሰባ ሲጠሩ ህዝቡን ላይ ምን ብለው አሳመኑ መሰላል? እኛ የአማራ ሚሊሻ እዚህ ጋር ወለጋ አማራ ሆኖ ትጥቅ ያለው ሚሊሻ መንግስት ያስታጠቀው ትጥቅ መነሳት አለበት የሚለውን በጭብጨባና በድምፅ አጸደቁ። እኛ እንግዲህ ይህ መሳሪያ ተነሳ ማለት ወለሽ ነግሮን አካቦ ነው ከሌተ ቀን ነው እየተዋጋን ያለው ከአማራ ሚሊሻ ከተነሳ እነሱ በካራ ነው እያያዙ የሚያርጉን ማለት ነው፣ ወይም ደግሞ የሚገሉ ማለት ነው። ይህ ሆኖ እያለ ትናንትና ደግሞ ምን አደረጉ? ይኸው ደግሞ አልጠቅማቸዋለን። ትናንትና እንግዲህ ዘመቻ ወጡ። በቃ እንዳለ የወረዳ ልዩ ኃይል፣ የወረዳ ፖሊስ፣ የወረዳ ሚሊሻ ብያለሁ። አሁን በአማራ ላይ ዘመቻ ወጡ። ዘመቻ በሚወጡበት ሰዓት ወንድየውን ሲያጡት ሚስቱን በመያዝ ሚስቱን ሲያጡ ቤት ልጅ እንግዲህ የሚገርም ነገር አሁን የታሰሩ ሰዎች አሉ። ብዙ ብዙራቸው ነገር ካቤት ብዙ ብዙራቸው ነገር አሉ። ይህ ያደረጉት አኳያ በአጭሩ ልንገር ብዬ ነው። እሺ፣ ምን ያህል ቁጥራቸው ምን የሆነ የታሰሩ? ትናንትና 7 ሰው ታግሯል። 7 ሰው ከነ ህፃን ነው። የስንት አመት ህፃን ነው? ይህ አመት አራት ወር ህፃን ወንድ ልጅ ነው። አብዱል ፈታ በሽር ይባላል። የአንድ አመት ከአራት ወር ህፃን ታሶ? አዎ፣ እሱ እናቱ ቤት ልጅ ይቀጥራል። የቤት ሰራተኛ ነች። የሰባት አመት ህፃን ልጅ ማለት ነው። ሴላ ለእሷ ሰጣት። ልጁን ያዘች ጠብቂ፣ ይህ ገባ ልጅ ገብቼ ልምጣ ብላ እናቲቱ እንደወጣች፣ እናቷ ደግሞ አዛውንት ናት። ደካማ የሰማንያ አመት አዛውንት ናት። አልጋ ላይ ያለች አያቱ ማለት ነው። ከዛ ሊመጡና ሰውየውም ሲያጡ እናቱ ገበያ እንደወጣች ያንን ህፃን ልጅ ከነ ልጁ ልያዥ ያለች ያለ ከቀጠረም ሰራች ህፃን የሰባት አመት ልጅ ያለው አለ ሀዋ ሴት ትባላለች። ህፃን እሷ ማለት ነው። እስከ ልያዥቷ ልንቱን ልጁን እንዳያሳቀፉ ሴትዮቱ ምን እያሉ ወደ እስር ቤት እናሰራቸው እስካሁን የት እንዳደረጓቸው አይታወቅም። ጃርቴ ፖልጣ በትዳቸውን ይባላል። የት እንዳደረጓቸው አይታወቅም። ይህን በመረጃ ነው ምነግር። ትናንትና እንግዲህ ታይ ህፃኑ የአመት አራት ወር ነው ብያለሁ። በቃ እሱን ከእናቱ ለይቶ አስረዋል። አሁን በማድ እያደራጃችሁ ስለሆነ በሚል ነው እያሰሯቸው እስሩን እየጀመሩ? አዎ፣ ተደራጅታችሁ እናንተ ተደራጅታችሁ ለምን ራሳችሁን ተከለከላችሁ በሚል ተቃውሞ ነው ባጭሩ ማለት። ባለፉት 2 እና 3 አመታት በጭንቅ ውስጥ ሆኖ እንዳሳለፉ የሚናገሩት ነዋሪዎቹ መንግስት የተዘጋውን መንገድ እንዲያስከፍትላቸው ጠይቀዋል። የሳውዲ አረቢያ መንግስት በእስር ቤት ለሚገኙ ኢትዮጵያውያን ወደ ሀገራቸው እንዲመለሱ መፍቀዱ ተገለጸ። በሳውዲ አረቢያ በተለያዩ እስር ቤቶች ውስጥ የሚገኙ ኢትዮጵያውያን ወደ ሀገራቸው እንዲመለሱ የሳውዲ አረቢያ መንግስት መፍቀዱን የውጭ ጉዳይ ሚኒስቴር በዛሬው ዕለት በሰጠው መግለጫ አስታውቋል። ጌትነት አሻግሬ መግለጫውን ተከታትሎታል። ተከታትለን እንመለስ። የኢፌዴሪ የውጭ ጉዳይ ሚኒስቴር በቅርቡ ይፋ ባደረገው መረጃም 80,000 ህጋዊ ፍቃድ ያላቸውና የሌላቸው ኢትዮጵያውያን በሳውዲ አረቢያ እስር ቤት ውስጥ እንደሚገኙ መግለጹ ይታወሳል። በችግር ውስጥ
የሚገኙ ኢትዮጵያውያንን በተመለከተ ለመወያየት ወደ አገሪቱ ያቀናው የሃይማኖት አባቶችንና ሁለት ሚኒስትሮችን ያቀፈው ልዑክ በሳውዲ አረቢያ በነበረው ቆይታ እስር ቤት የሚገኙ ኢትዮጵያውያንን አያያዝ ስለሚሻሻልባቸው ጉዳዮችም የመኖሪያ ፍቃዳቸው የተቃጠለና የተለያዩ ቅጣቶች የሚጠብቋቸው ነገር ግን በራሳቸው ገንዘብ ተሳፍረው ሀገራቸው መግባት ለሚፈልጉ ኢትዮጵያውያን ቅጣት ተነስቶላቸውና ምህረት ተደርጎላቸው ወደ ሀገራቸው መመለስ በሚችሉባቸው አግባቦች ዙሪያ ከሚመለከታቸው የሀገሪቱ ባለስልጣናት ጋር ውይይት ማድረጉን የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ወደ ሳውዲ ሄዶ የመጣ ወደ ሌጋሽን ምን ይዞ መጣ? ዴፊኒትሊ በገንዘብ ሚኒስትሩ የሚመራ ዴሌጌሽን፣ እኛም ውጭ ጉዳይ ሚኒስትር ዴታ የነበሩበት ሳውዲ ነበር። የሃይማኖት አባቶችንም ይዘው ሄደው በተለያየ ደረጃ ካሉት ከሳውዲ አመራሮች ጋር ከሃይማኖት ሰዎችም ጋር ጭምር አንስተዋል፣ ተነጋግረዋል። ሳውዲና ኢትዮጵያ መሀል ያለውን ነገር አንስተው ታሪካዊ እንትኑን አሁን የዜጎች ስቃይ ግን እኛን ግንኙነት አይመጥንም በሚል ኦልሬዲ በደንብ ኢንጌጅ አድርጓቸዋል። አንዱም እሱ ነው። ሁለተኛ ያው በሳውዲ በኩል ያለው አቋም መውሰዷቸው ነው፣ መልሷቸው ነው። ለዚህ መንግስት ደግሞ ዜጎቹን የመመለስ ግዴታም አለበት፣ ኃላፊነትም ስላለበት በዛ አቅጣጫ ነው እየተሰራ ያለው። በውይይቱ መጨረሻም የሳውዲ አረቢያ ባለስልጣናት በሀገራቸው በተለያዩ እስር ቤቶች ውስጥ የሚገኙ ኢትዮጵያውያን እስረኞች ወደ ሀገራቸው ኢትዮጵያ እንዲመለሱ መፍቀዳቸውንና ይህንንም ለማስተባበር በኢትዮጵያ መንግስት በኩል በብሔራዊ ደረጃ ኮሚቴ ተዋቅሮም ወደ ስራ መግባቱን ቃል አቀባዩ ገልጸዋል። ቴክኒካል ነገሮች አቀባበሉ ከተሰራ በኋላ ብሔራዊ ኮሚቴ እዚህ ተመስርቶ ይሄ ብሔራዊ ኮሚቴ እየሰራ ነው። ዘገየ ሊባል ይችላል፣ ሰማው ግን በአንዳንድ ወቅታዊ ሁኔታዎች ሊዘገይ ይችላል። ነገር ግን መፍትሄው መጨረሻው ዜጎችን ማምጣት ነው። ከሳውዲ ጋር ያለውን ግንኙነት ከዛ በኋላ መነጋገር ይቻላል። ልዑኩ በሰፊው የሳውዲ አረቢያ መንግስት የእስረኞችን አያያዝ እንዲያሻሽል የተወያየ ቢሆንም ነገር ግን ችግሩን ሙሉ በሙሉ ለመቅረፍ የሚሻለው አማራጭ ዜጎችን ወደ ሀገር ቤት መመለስ ነው ያሉት አምባሳደሩም፣ ቢሆንም ግን የህገ ወጥ ስደትን ማስቆም እስካልተቻለ ድረስ ዜጎች ወደ ሀገራቸው ቢመለሱም በድጋሚ በህገ ወጥ መልክ የሚሰደደውን ሰው ቁጥር መቀነስ እንደማይቻልም ጠቅሰዋል። እና አያያዛቸውንም በማሻሻል ረገድ እንዳይጎዱ ለማድረግ እንዲያደርጉ ይህም ሁሉ ኦልሬዲ ምክክር ተደርጓል። ግን ሳምሃው መሰረታዊ ለውጥ የሚመጣው ዜጎችን በማምጣት ነው። ባይዘ አሁንም ቢሆን ይሄ ዜጎችን የስደትና የስደት ተመላሾችን በሚመለከት እናንተም የምትረዱት በደንብ የምታውቁት ህዝባችንም ማወቅ ያለበት አንዱ ነገር ሩት ኮዙ እዛ አይደለም። ሩት ኮዙ ህገወጥ ስደት እዚህ ነው። በተቻለ መጠን እንደ ሀገር ይህን ችግር ለመቅረፍ ለማቃለል ወይም ለማሳነስ እዚህ ነው ስራ መሰራት ያለበት። የህገወጥ ስደት አስተባባሪዎችና ደላሎች ድርጊቱን እንደ ትልቅ የገቢ ምንጭ አድርገው እየሰሩበት ነው ያሉት አምባሳደር ዲናም ዜጎችን በማታለልና ሰፊ የሆነ ኔትወርክ ከሀገር ሀገር በመዘርጋት እየተንቀሳቀሱ ስለሆነ ድርጊቱን ለማስቆም እንቅፋት ፈጥሯል ብለዋል። ቢሆንም ግን የኢትዮጵያ መንግስት አሁን ላይ ቀዳሚ ተግባሩ የዜጎችን ህይወት መታደግ ስለሆነም ኢትዮጵያውያን እስረኞችን ከስር ተፈተው ወደ ሀገራቸው እንዲገቡ ትኩረት በመስጠት እየሰራ ነው ሲሉም ቃል አቀባዩ አምባሳደር ዲና ሙፍቲ ገልጸዋል። ባይ ኔትወርኩ በጣም ትልቅ ነው። እዚሁ ጎረቤት አካባቢ ኬንያም ነበርኩ፣ ዚምባብዌም ነበርኩ፣ አውቃለሁ። ኔትወርክ ከዚህ ወደ ደቡብ አፍሪካ የሚሄደውን ከዚህ ሀገር እስከ በየሀገሩ ነው የሚዘረጋው። ሰዎች የሚበለጽጉበት ሆኗል። በሰዎች ፕላይት መንገድ ላይ የሚበላው የሚጠፋው፣ አውሬ የሚበላው፣ ወንዝ የሚበላው እንዳለ ሆነው፣ ነገር ግን እነዚህ ህገወጥ አዘዋዋሪዎች የሚሰሯቸው ስራዎች እጅግ በጣም በጣም አሳዛኝ ነው። የሌለ ላንድ ነው ፕሮሚስ የሚያደርጓቸው። ስትሄዱ እዛ ጋ በነጻ ነው የምታገኙት። ወርቅ ታፍሳላችሁ፣ ዶላር ታፍሳላችሁ ተብሎ ነው ሰው እየታለለ የሚያጣው። ሩቱም ይለያል። አሁን ለምሳሌ ከደቡብ ወደ ደቡብ አፍሪካ ነው የሚሄደው፣ ሰሜን ደግሞ ወደ ሳውዲ ሩት፣ ምስራቅ እንደዚህ ወደ ሳውዲ ሩት እያለ አይ ቲንክ እንደ ሀገር ትልቅ መፍትሄ መፈለግ ያለብን በውስጥ ነው። ውስጥ ይሄ ፑል ፋክተርስ ፑሽ ፋክተርስ ገፊ የነበሩ ምክንያቶችን ወይም የሆኑ ምክንያቶችን ማስወገድ ያስፈልጋል በሚል ነው። ግን ለአሁኑ ግን እነዚህ ዜጎችን የማስመጣት ግዴታ አለበት መንግስት። በዚህ ደረጃ ስራ እየተሰራ ነው። ይሄ ግን ዘላቂ መፍትሄ ነው ብሎ መውሰድ በጣም ይከብዳል ነው።
የኦነግ ሸኔ ቡድን በማህበረሰብ ውስጥ ተቀላቅሎ ያለ በመሆኑ አሁንም ለአካባቢው ስጋት መሆኑን የአጣዬ ከተማ ከንቲባ አቶ አሳልፍ ደርቤ ለየኛ ቴሌቪዥን ተናገሩ። ባለፉት 2 አመታት በአጣዬና አካባቢው ለ7 ያህል ጊዜያት ተደጋጋሚ ጥቃቶችን ያደረሰው ኦነግ ሸኔ አሁንም ለቀጠናው ስጋት ሆኖ ቀጥሏል ብለዋል። የአጣዬ ከተማ ከንቲባ አቶ አሳልፍ ደርቤ ለየኛ ቴሌቪዥን እንደተናገሩት ኦነግ ሸኔን ከአካባቢው የማጥራቱ ስራ ተጠናክሮ መቀጠሉን ገልጸው ሆኖም ግን ከማህበረሰቡ ጋር ተቀላቅሎና ተመሳስሎ እየተንቀሳቀሰ በመሆኑ አሁንም ስጋት ነው ብለዋል። ምቹ ሁኔታ ሲፈጠር ተደራጅቶ ይመጣል፣ የተጠናከረ እርምጃ ሲወሰድበት ደግሞ ህብረተሰቡ መሃል ይደበቃል በማለትም የሽብር ቡድኑን የሚጠቀምበትን ስልት ከንቲባው ገልጸዋል። በአሁኑ ወቅትም በህዝቡ ላይ ውዥንብርና አሉባልታ እየነዛ ነው ያሉት ከንቲባው እየተሳደድክ ነው መጡብህ በማለት ስጋት የመጨመር አዝማሚያዎችን እያሳየ ነው ብለዋል። የኦነግ ሸኔ ኃይል ከዚህ በፊት በከተማዋ ጥቃት በሚያደርስበት ወቅትም የጸጥታ መዋቅሩን ኢላማ ያደረገ እንደሆነ አስታውሰው ይህ ችግር በቀጣይ እንዳይከሰት ሰፊ ቁጥር ያለው የጸጥታ ኃይል ተመድቧል ሲሉም ተናግረዋል። ከዚህ በፊት በነበረው ጥቃት እጃቸው ስለነበረበት አመራሮች ጉዳይ ጥያቄ ያነሳንላቸው ከንቲባው እጃቸው የነበረባቸው የከተማው አመራሮች እስካሁን ወደ ከተማው አልተመለሱም ብለዋል። አክለውም ወንጀል የፈጸሙ አካላት ካልተያዙ ሰላም ይመጣል ብለን አናስብም በማለት ተናግረዋል። ባለፈው አመት መጋቢትና ሚያዚያ ወር ላይ በከተማዋ ኦነግ ሸኔ ባደረሰው ጥቃት ከ400 በላይ ዋና ቤቶች፣ ከ50 በላይ ሆቴሎችና 1505 የንግድ ተቋማት ውድመት ደርሶባቸዋል ሲል የዘገበው ዘሩባቤል አለማየሁ ነው። የአስቸኳይ ጊዜ አዋጅ መነሳቱ ወቅቱን ያገናዘበ አይደለም ሲሉ የተፎካካሪ ፖለቲካ ፓርቲ መሪዎች ተናገሩ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲና የባልደራስ ለእውነተኛ ዴሞክራሲ ፓርቲ እንዲሁም የኢትዮጵያ ብሔራዊ አንድነት ፓርቲ የአስቸኳይ ጊዜ አዋጅ መነሳትን ተከትሎ ሀሳባቸውን ለየኛ ቴሌቪዥን አጋርተዋል። የአስቸኳይ ጊዜ አዋጅ የተደነገገው በጦርነቱ ምክንያት ሆኖ ሳለ ጦርነቱ ባላለቀበት ሁኔታ ማንሳቱ ተገቢ አይደለም ሲሉ የፓርቲ መሪዎቹ ድርጊቱን ኮንነዋል። ተጨማሪውን ተከታትለን እንመለስ። የአስቸኳይ ጊዜ አዋጅ መነሳት ወቅቱን ያገናዘበ አይደለም ሲሉ ከየኛ ቴሌቪዥን ጋር ቆይታ ያደረጉት የፖለቲካ ፓርቲዎች ተናገሩ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ የድርጅት ክፍል ኃላፊ የሆኑት አቶ ስንታየው ቸኮል እንደተናገሩት በአፋር ክልል ጦርነት እየቀጠለ አዋጁን ማንሳት ወቅቱን ያገናዘበ አይደለም ሲሉ ተናግረዋል። በዋናነት ጉዳዩ ላይ ባልደራስ እየተወያየበት ነው። አስፈላጊ ነው አስፈላጊ አይደለም የሚለው ወደፊት የምናገርበት ይሆናል። በመንግስት በኩል ግን አስቸኳይ አዋጁን ማንሳቱ ጦርነቱ የጦርነቱን አፈጻጸም በምን ሁኔታ ገምግሞ ነው የሚለው ጥያቄ ምልክት ውስጥ የሚያስገባ ነው። የጦርነቱ ሁኔታ አላለቀም። በአማራም በአፋርም በኩል ከፍተኛ ጦርነት አለ። ሰው እየተጎዳ ነው፣ ንብረት እየወደመ ነው። እና በዚህ ሁኔታ ውስጥ መንግስት የጦርነቱን አፈጻጸም እንዴት አይቶት ነው እንዴት ገምግሞት ነው አዋጁን ያነሳው የሚለው ወደፊት ጉዳዩን የምንፈትሸው እና የምንጠይቀው ጥያቄ ነው። እንግዲህ መጀመሪያ መንግስት አስቸኳይ አዋጁን ሲጥለው እንዴት ጣለው ማለት አስቸኳይ አዋጁን ያስፈለገበት ምክንያት መንግስት የራሱ የሆነ እይታ አይቶት ነው። አሁን ሲያነሳው ደግሞ ምን አይቶ ነው የሚለው ግልጽ አይደለም። ለህዝቡ ግልጽ ያደረገለት ነገር የለም። ስለዚህ ይሄ ለህዝቡ የተደበቀ ነገር ካለ እሱ ግልጽ ሊደረግለት ይገባል። ጦርነት እንደሆነ አሁንም አገሪቷ ጦርነት ላይ ያለች ነው። ስለዚህ መንግስት ጦርነቱን ጨርሶ ነው ወይ ሰላም አለ ወይ ብሎ ገምግሞ ነው ወይ ብሎ ወደፊት ድርጅቱ እየተወያየበት ነው። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ህዝብ ግንኙነት ኃላፊ መጋቢ አብርሃም ሃይማኖት በበኩላቸው የአስቸኳይ ጊዜ አዋጅ የተነሳበትን ምክንያት መንግስት አለመግለጹ ተገቢ አይደለም ሲሉ ተናግረዋል። መጋቢ አብርሃም አክለውም በአስቸኳይ ጊዜ አዋጁ ምክንያት የታሰሩ ጋዜጠኞችም ሆነ ግለሰቦች መፈታት ይገባቸዋል ብለዋል። በተለይ በዚህ ሰዓት አስቸኳይ ጊዜ መነሳቱ ትንሽ ግራ አጋቢ ነው። ችግሮች በተገቢ ሁኔታ አልተቀረፉም። የኢትዮጵያ ችግር ከእለት ወደ እለት እየተባባሰ ባለበት ሁኔታ ላይ መንግስት አስቸኳይ ጊዜ አዋጁን ለምን እንዳነሳ ራሱ ግልጽ አይደለም። በተለይ አፋር
በድጋሚ ተወሯል። በኦሮሚያ ክልል በብዛት ጦርነት አለ። ብዙ ቦታዎች ላይ መንግስት የማያስተዳድራቸው ኦነግ ሸኔ ግብር የሚቀበልባቸው አሸባሪው እንደ ልብ የሚፈነጭባቸው ስፍራዎች በጣም በተስፋፉበት ሁኔታ አማራ ክልል በድጋሚ እየተወረረ እንደሆነ መረጃዎች እየወጡ ነው። አሸባሪው ቡድን ኦነግ ሸኔና እንዲሁም ህወሓት እያደረጉት ያሉት እንቅስቃሴ ባልተገታበት ሁኔታ መነሳቱ መንግስት አሁንም ለጉዳዩ ትኩረት እንዳልሰጠ አመላካች እንደሆነ ነው ያየሁት። ምክንያቱም በዚህ ሰዓት ይህን አሸባሪ ቡድን በተቻለ ፍጥነት ለማጥፋት በማናቸውም መንገድ መንቀሳቀስ የሚገባበት ሰዓት እንጂ የምንዘናጋበት ሰዓት፣ አስቸኳይ ጊዜ አዋጁ መነሳት ያለበት ሰዓት አይደለም። በተለይ ታምራት ነገራን ጨምሮ ሌሎችም ጋዜጠኞች አላግባብ የታሰሩ እንዳሉ እያየን ነው። እነዚህ ጋዜጠኞች መፈታት አለባቸው። ታምራት ነገራ ለፍትህ ለእውነት የቆመ ጋዜጠኛ እንጂ ከአሸባሪዎች ጋራ የሚደመር ጋዜጠኛ እንዳልሆነ እኔም ፓርቲዬ ምስክር ነን። ሌሎችም እንዲሁ ንጹሃን የግድ አስቸኳይ ጊዜ አዋጅ መፈታት እኮ አይጠበቅበትም። የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር አቶ ዘሪሁን ገብረ እግዚአብሔር በበኩላቸው ደግሞ የአስቸኳይ ጊዜ አዋጅ መነሳት አስፈላጊ ቢሆንም ወቅቱን ያገናዘበ ስለመሆኑ ጥያቄ አንስተዋል። እንደሚታወቀው እንግዲህ የአስቸኳይ ጊዜ አዋጁ የታወጀበት ምክንያት ያው የሚታወቅ ጉዳይ ነው። ነገር ግን ይሄ አስቸኳይ አዋጅ አስፈላጊነቱ በምን ምክንያት ነው የሚሉ ነገሮችን ማየት አስፈላጊ ይመስለኛል። አዋጁ በእርግጥ የመጣውን እንትን ብንመልስ አሁን ካለው ሁኔታ ስናየው ግን ከዛ ቆፈን የወጣን አይመስልም። በአማራ ክልልና በአፋር ክልል እንደዛ ታንክና መድፋ ይምጣ እንጂ እዚህ አዲስ አበባ ፍንጫ ስርም ያው በዳቦ ስም እንጠራዋለን ሸኔ በሚባለው እሱም የሚያደርሰው አደጋ ቀላል አይደለም። እያደረሰ ያለው እዛ ፍንጫ ስንጥር አዲስ አበባ ዙሪያ ወጥር እዚህ ፍንጫ ስንጥር ይሄ ነው። ይሄ በመደበኛ አካል እንኳን ልንመልሱ አልቻለም። መንግስት የንጹሃንን ሞት የማያስቆም ከሆነ ህዝቡ አማራጭ ለመፈለግ ይገደዳል ሲል እናት ፓርቲ አሳሰበ። ፓርቲው በዛሬው ዕለት ለየኛ ቴሌቪዥን በላከው ጋዜጣዊ መግለጫ በኦሮሚያ ክልል አሸባሪው ኦነግ ሸኔ በንጹሃን ላይ እያደረሰ ያለውን ዘር ተኮር ጭፍጨፋን መንግስት የማያስቆም ከሆነ ህዝቡ አማራጭ ለመፈለግ ይገደዳል ሲል አሳስቧል። ፓርቲው የሸኔ ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ውስጥ ከሰሞኑ ከ30 በላይ ነዋሪዎች ተገለዋል። በቅርቡም በቄለም ወለጋ ጊዳሚ ወረዳ ከ168 ሰዎች በላይ መገደላቸውን በመጥቀስም መንግስት የህዝቦቹን ደህንነት ከማስጠበቅ አኳያ ወደኋላ ብሏል ሲልም ወቅሷል። ፓርቲው በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ኦነግ ሸኔ በኦሮሚያ ክልል በተለያዩ አካባቢዎች በተደጋጋሚ ያለማቋረጥ በተጠና መልኩ በአማራ ተወላጆች ላይ በጅምላና በአሰቃቂ ሁኔታ የዘር ማጥፋት ወንጀል እየፈጸመ ነው ያለው ፓርቲው፣ የሚያሳዝነው ግን ጥቃቱ ከመፈጸሙ በፊት ሰዎቹ የድረሱልን ጥሪ እያሰሙ የሚደርስላቸው አካላቸው መጨፍጨፋቸው ነው ሲልም ፓርቲው ገልጿል። ፓርቲው በመግለጫው በዋናነት ይኸው አሸባሪ ቡድን በአማራ ተወላጆች ላይ የዘር ፍጅት እያካሄደ ነው ያለ ሲሆን ከዚህ በዘለለ ደግሞ ከሱ አካሄድ በተቃራኒ የቆሙትን አንዳንድ የኦሮሞ ተወላጆችንና የሀገር ሽማግሌዎችን እየገደለ እንደሚገኝም ገልጿል። በመጨረሻም ፓርቲው የዜጎችን እልቂት ለማስቆም መፍትሄ ይሆናሉ ያላቸውን ሀሳቦች ያቀረበ ሲሆን በውጭ ሀገር የሚኖሩ ኢትዮጵያውያን በድርጊቱ የተሳተፉ አካላትን በዓለም አቀፍ የዘር ማጥፋት ወንጀል ለማስጠየቅ ድምጻቸውን እንዲያሰሙ የጠየቀ ሲሆን በሀገር ውስጥ የሚኖሩ ደግሞ ድርጊቱን እንዲያወግዙና ተደራጅተው የንጹሐንን እልቂት ለማስቆም እንዲሰሩ ጥሪ አቅርቧል። ዘገባው የጌትነት አሻግሬ ነው። በኦሮሚያ ክልል ምዕራብ ጉጂ፣ ምስራቅና ምዕራብ ሐረርጌ ዞኖች ከ180,000 በላይ ዜጎች ለምግብ ተረጅነት ተጋልጠዋል ተባለ። በኦሮሚያ ክልል ምዕራብ ጉጂ፣ ምስራቅና ምዕራብ ሐረርጌ ዞኖች በቂ ድጋፍ በአግባቡ እየደረሰ ባለመሆኑ መንግስትና የሚመለከታቸው አካላት ድጋፍ እንዲያደርጉ ጥሪ ቀርቧል።
የሶማሌ ክልል ካቢኔ ባካሄደው ስብሰባ 500 ሚሊዮን ብር ተጨማሪ በጀት እንዲጸድቅ ውሳኔ አስተላለፈ። ተጨማሪ በጀቱ በሚቀጥሉት ወራት ለድርቅ አደጋው ምላሽ የሚውል መሆኑን ተገልጿል። በተለይም ለተለያዩ ምግቦች መግዣ፣ ለውሃ፣ ለጤናና ለእንስሳት መኖ አቅርቦት የሚመደብ ነውም ተብሏል። በተጨማሪም ካቢኔው በተለያዩ ደንቦችና ረቂቅ አዋጆች ላይ ውሳኔ በማሳለፍ ለክልሉ ምክር ቤት መምራቱን ከሶማሌ ክልል ኮሙኒኬሽን ቢሮ የተገኘው መረጃ ያመለክታል። ካቢኔው ያጸደቀው ተጨማሪ በጀት ደንቦችና አዋጆች ቅዳሜ የክልሉ ምክር ቤት በሚያደርገው ጉባኤ ከጸደቀ በኋላ ተግባራዊ እንደሚሆንም የሶማሌ ክልል ኮሙኒኬሽን ቢሮ ኃላፊ አቶ አብዱል ቃድር ረሺድ ገልጸዋል። ኢሰመኮ ነጻነታቸውን በተነፈጉ ሰዎች ላይ ያተኮረ ብሔራዊ ምርመራ ሊጀመር መሆኑን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ነጻነታቸውን በተነፈጉ ሰዎች ዙሪያ ትኩረቱን ያደረገ የምርመራ ፕሮጀክት ይፋ አድርጓል። ይህ ፕሮጀክት ከአውሮፓ ህብረት በተገኘ የ15 ሚሊዮን ዩሮ ድጋፍ የሚተገበር ሲሆን የህግ የበላይነት የሚሰፍንበትን መንገድ ማሳየት፣ በፍትህ አካላት መካከል በጋራ መስራት የሚችሉበትን መንገድ መፍጠር እና የአቅም ግንባታ ድጋፎችን ማድረግ የዚህ ፕሮጀክት ዋና ዓላማ መሆኑን የኮሚሽኑ ምክትል ኮሚሽነር ራኬብ አለማየሁ ተናግረዋል። ብሔራዊ ምርመራ በሁሉም ክልሎች የሚተገበር ሲሆንም ህጻናት፣ ያለ ክስ የታሰሩ ግለሰቦች፣ ታራሚዎች፣ ዩኒቨርሲቲዎች ላይ ትኩረቱን ያደርጋልም ተብሏል። ከሶስት እስከ ስድስት ዓመታት ውስጥ ይተገበራል የተባለው ይህ ፕሮጀክት በተመሳሳይም ያላቸውን የበርካታ ግለሰቦች ጉዳዮችን አሳታፊ በሆነ መንገድ ለመፍታት እንደሚያስችል ፕሮጀክቱ ይፋ በተደረገበት ወቅትም ተገልጿል። እንዲሁም ባለመብቶችና ባለግዴታዎች በአንድ መድረክ በውስብስብና ስልታዊ የሰብአዊ መብት ጥሰቶች ላይ መወያየትም ያስችላል ተብሏል። ብሔራዊ ምርመራውን ለማካሄድም ከሚመለከታቸው የፍትህና የአስተዳደር ተቋማት ጋር በአጋርነት ለመስራት የሚያስችልና መግባባትን የመፍጠር ስራዎች ጎን ለጎን በማከናወን ላይ እንዳሉም ተጠቅሷል ሲል የዘገበው አላይን ነው። ኢትዮጵያን የሚመስል የሀገር መከላከያ ሰራዊት ለመገንባት ኢትዮጵያውያን ሰራዊቱን እንዲቀላቀሉ ማድረግ እንደሚጠበቅባቸው የአንደኛ ደረጃ የምርጥ አዋጊና ተዋጊ የወርቅ ሜዳሊያ ተሸላሚ የሆኑት ኮሎኔል ሁሴን አህመድ ገለጹ። ኮሎኔል ሁሴን አህመድ እንደገለጹት የሀገር መከላከያ ሰራዊትን ለማጠናከር ወላጆች ልጆቻቸውን ወደ ሀገር መከላከያ ሰራዊት መላክ ይጠበቅባቸዋልም ብለዋል። ኮሎኔሉ አክለውም ውትድርና የቅብብሎች ስራ በመሆኑ ሁሉም ኢትዮጵያዊ ሀገር የመጠበቅ ግዴታ እንዳለበት በማወቅ ተተኪ ወጣት ኃይል ሀገር መከላከያ ሰራዊትን መቀላቀል እንዳለበት ማሳስበዋል። ለ31 ዓመት ያህል ለኢትዮጵያ በውትድርና ማገልገላቸውን የጠቀሱት ኮሎኔሉ ውትድርና በግዳጅ ሳይሆን ለሀገር ሰላምና አንድነት ሲባል የሚገባበት ክብር ያለው ሙያ መሆኑንም አብራርተዋል። ኢትዮጵያ በአሁኑ ወቅት ሀገርና ወገንን የሚያኮራ ጠንካራ ሰራዊት እየገነባች ነው ያሉት ኮሎኔል ሁሴን እየተገነባ ያለው ሰራዊት ህዝቡ የሚተማመንበትና የሚኮራበት እንዲሆን ሁሉም ኢትዮጵያዊ መከላከያ ሰራዊትን ሊቀላቀል እንደሚገባ አሳስበዋል። ኮሎኔሉ አያይዘውም አሁን ላይ በሀገራችን ሰላም ባለመኖሩ በተፈጠረው ክፍተት በርካታ ከተሞች ወድመዋል፣ የመሰረተ ልማት ስራዎችም መቋረጣቸውን ተናግረዋል። ከልማት በፊት ሰላም ይቀድማል ያሉት ኮሎኔል ሁሴን ሀገሪቱን ወደ ሰላም ለመመለስ ህዝቡ ሰራዊቱን በመደገፍና አካባቢውን በማልማት ንቁ ተሳትፎ ሊያደርግ ይገባዋልም ብለዋል። ኮሎኔል ሁሴን አህመድ አሸባሪውን ህወሓት በመፋለም ላይ ሳሉ እጃቸውን ያጡ ቢሆንም ለሀገሬ የከፈልኩት ዋጋ በመሆኑ እጅግ ደስተኛ ነኝ በማለት ለፈጸሙት ጀብድ የደቡብ እዝ ጥሩ አዋጊና ተዋጊ አንደኛ ደረጃ የወርቅ ሜዳሊያ ተሸላሚ መሆናቸውንም ገልጸዋል።
በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ ከሰሞኑ በንጹሃን ላይ ያነጣጠረ ግድያ መፈጸሙን የአካባቢው ነዋሪዎች ተናገሩ። የወረጃርሶ ወረዳ ፖሊስ ጽህፈት ቤት ተፈጸመ ስለተባለው ጥቃት መረጃው እንደደረሰው ገልጾ የተባለው ጉዳት ገና እንዳልተረጋገጠ ማመላክቷል። አሸባሪው ኦነግ ሸኔ በተለያዩ የኦሮሚያ ክልል አካባቢዎች እየተንቀሳቀሰ በንጹሃን ላይ ያነጣጠረ ግድያና የንብረት ዘረፋ እየፈጸመ ይገኛል። የሽብር ቡድኑ ኦነግ ሸኔ ካለፈው መስከረም ወር ጀምሮ በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ መጠነ ሰፊ እንቅስቃሴ ሲያደርግ ቆይቷል የሚሉት የአካባቢው ነዋሪዎች በተለይም በአባይ ሸለቆ አካባቢ ባሉ 7 የገጠር ቀበሌዎች ላይ ትኩረት እንዳደረገም ተናግረዋል። ነዋሪዎቹ ለወረዳው የመንግስት የስራ ኃላፊዎች ስለ ጉዳዩ ተደጋጋሚ መረጃ ቢሰጡም የሚሰማቸው እንዳላገኙ ነው የገለጹት። የሽብር ቡድኑ የአባይን ኮሪደር ወይንም ቀጠና በመዝጋትም እስከ መሃል ሀገር ድረስ ብጥብጥና ሁከት ለመክፈት እየተንቀሳቀሰ ስለመሆኑ ማሳያዎች እንዳሉ ያሳወቁት ነዋሪዎቹ ለዓላማው መሳካት እንቅፋት ባላቸው ነዋሪዎች ላይ ብሔር ተኮር ጥቃት እየፈጸመ ነው ብለዋል። በዚህ ሳምንት ብቻ 14 ንጹሃንን መግደሉንና ዘረፋ ማካሄዱንም ገልጸዋል። በወረጃርሶ ወረዳ ጎሃ ጽዮን ከተማ ትላንት ህዝባዊ ሰልፍ ሲካሄድም ነዋሪዎቹ የመከላከያ ሰራዊት ወደ አካባቢው ገብቶ እንዲያረጋጋ ጠይቀዋል። በተለይም ለአማራ ሚዲያ ኮርፖሬሽን በስልክ እንደገለጹት በወረዳው የሽብር ቡድኑ እንቅስቃሴው እየሰፋ መምጣቱንና ተጨማሪ የጸጥታ ኃይሎች እንዲላክላቸው የክልሉን መንግስት እየጠየቁ መሆኑን ተናግረዋል። በነዋሪዎቹ ጥያቄ መሰረትም የሰሜን ሸዋ ዞን ከፍተኛ የመንግስት የስራ ኃላፊዎች ጋር በዛሬው ዕለት ህዝባዊ ውይይት እንደሚደረግም ተናግረዋል። ከሰሞኑ ተፈጸመ ስለተባለው ግድያ መረጃው እንደደረሳቸው የተናገሩት ረዳት ኢንስፔክተር ታምሩ ጥቃት ፈጻሚዎቹን ለማግኘት አሰሳ እየተደረገ ነው ብለዋል። ተመልካቾቻችን የየካቲት 10 ቀን 2014 ዓመተ ምህረት የምሽት ዜናዎቻችን እነዚህን ይመስሉ ነበር። ዜናዎቹን እየመራው ሰላማዊት መንገሻ አብራችሁ ቆይታ አድርጌያለሁ። ከቀሪ የኛ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።